ሰላም ጤና ይስጥልን የተወደዳችሁ የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ኢቫንጀሊካል ሾው ፕሮግራማችን በሰዓቱ ጀምሯል። ባለፈው ሳምንት እንደምታስተውሉት ከሐዋርያው ዘላለም ጌታቸው ጋር ቆይታ አድርገ ነበር። በተለይ በኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረትና በኢትዮጵያ ወንጌላውያን አብያተ ክርስቲያናት መካከል ያለውን ልዩነት በማጥበብ አንድ ላይ ወይም በህብረት መስራት የሚለውን ተወያይተንበት ነበር። ለዛሬ በቀጣዩን ፕሮግራም ዘንድ እንደምንቀርብ ተነጋግረን የተለያየ ነው። ሐዋርያው ዘላለም በጣም አመሰግናለሁ በድጋሚ ጊዜን ስለሰጠ። ባለፈው ሳምንት እንግዲህ ሰፋ ያለ ውይይት አንስተናል። በተለይ የስተት አስተምሮ ናቸው ተብሎ በህዝቡ አይምሮ ውስጥ የታሰቡ እና ጥሩ ያኑን አመለካከት አንተን በተመለከተ አገልግሎትን በተመለከተ አለና ይሄን በተመለከተ ምናልባት ከሱ ልነሳና ትክክለኛ ቋመን ባለፈው ገልጻል። ዛሬስ ምናልባት አሁን የሚከታተሉን ሰዎች አዲስ ኦዲየንስ ሊሆኑ ይችላሉ። በተለያየ መጽሔት ላይም በርግጥ የተለያየ ሐሳብ ሰጥተሃል፣ በቴሌቪዥንም ላይ ሐሳብ ሰጥተሃልና ዛሬ ላይ ሲሄን በተመለከተ ምንድነው ለኦዲየንሱ ለህዝቡ ልታስተላልፍ የምትፈልገው መልእክት? ያው እዚህ ወንበር ላይ ተቀመጥኩ ቪዥነሪን ወክዬ ስለነበር ፐርሰናል ነገር ለመናገር ብዙ አልፈለኩም ነበር። ግን እንዳልከው በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ ኦፌንድ አድርጓል። ለማስረዳት ተሞክሯል አላልንም፣ ግን መባል የተፈለገው ሞተ ነው የሚል ሐሳብ ተነስቶ መጽሔቶች ላይ ያ ነገር ወጥቷል። ከዛ ቀጥሎ ደግሞ ሰቨን ስፒሪት ቴሌቪዥን ስንጀምር ቃሉ በራሱ ቃል ስለሆነ ነገሮችን ይገላጭነት አለው ተብሎ የሚፈጥረው ነገር ሰዎችም የቃላት ጨዋታ ስለሆነ ጳውሎስ እንዳለው የሚጫወቱት ያንን ለማስተካከል ቃሉ አናዷችሁ አስቆጥቷችሁ ከሆነ ይሄንን ለማለት አልፈለግንም ወይንም እነሱ እንደሚሉት አይደለም ያለው፣ ግን ይሄንን ቃል በመጠቀማችን ያዘናችሁ የተጎዳችሁ ሰዎች ካላችሁ ስለኛ ብቻ ሳይሆን ይሄንን የተሳሳተ መረዳት ስለሰጧችሁም ሰዎች ጭምር ይቅርታ እንጠይቃለን ብዬ ተናግሬያለሁ። አሁንም ደግሜላለሁ፣ ቃሉ ያሳዘናችሁ ያስቆጣችሁ ሰዎች ካላችሁ በዚህ ጉዳይ ላይ እንደገና ይቅርታ ጠይቃለሁ። በተሳሳተ መልክ ላስረዷችሁም ሰዎች ጭምር ነው ይሄንን ከአይምሯችሁ እንድታወጡ ይቅርታ መጠይቀው። የነቢያት አገልግሎትን ትቀበላለህ ወይስ ምትተቸው ነገር አለ? ዳኒ እሺ፣ የነቢያት አገልግሎትን እኔ እቀበላለሁ። እኔ በመሰረታዊ ሐሳቡ በመጽሐፍ ቅዱስ ላይ የተቀመጡ አሰራሮችን እቀበላለሁ። እንደ ቢሮ ነብይነ ምንድነው? ነቢያት ምን መሆን አለባቸው? ከዚህ ሙቭመንት በፊት በኔ ፐርሰናሊ መቼም ቁጭ ብዬ ስለኔ እንዳላወራ እንጂ ቪዥነሪን ወክዬ ሁለቱንም እያወራ ነው። የነቢያት አገልግሎት ላይ ይሄ ሙቭመንት ተነሳ ከመባሉ ከ8 ዓመት በፊት ስለ ነቢያት ኦፊስ ማሰልጠኛ ማዕከል ሰፊ ስልጠናዎች ሰጥተናል። ግን ይሄ ሙቭመንት እንደ ንፋስ ስለመጣ ነው የረበሸው። ነፋስ መሆኑ ነው ያሳሳተው እንጂ እንዴ በጣም ብዙ እኮ ጥልቅ ስራ ተሰርቷል እኮ በዚህ ግሬስ፣ በዚህ ቢሮ፣ በዚህ ምድር። ለምሳሌ በሰባዎቹ ኢህአዲግ ከሰሜን እንደሚገባ ተነግሯል አይደል? በሰባዎቹ ማለት ነው። ነቢያት ባይኖሩ አይናገሩም። አገርን የሚለውጥ ገና ስደት ላይ ያሉ ስለ ደርግ መውደቅ አይተው ተናግረዋል። ኢህአዲግ ገብቶ በሚሄድበት መስመር ላይ አገርን ኔሽንን የሚያዞር ልዩ ልዩ መልእክቶች መጥተዋል እኮ አይደል? ዶክተር ቶሎሳ እኮ መጥተው ሲናገሩ ምህረት ብለው ሲያወጁ አሁን ከስንት ዓመት በኋላ እኮ ነው ምህረት አገራችን በሌላ መልክ እያወጀች ያለችው። ስለዚህ ነቢያት ሁሌም ቀዳሚ ናቸው፣
ሁሌም የመንፈስ ያልመጣውን የሚያዩ ስለሆኑ ቀዳሚ ናቸው ብለን ነው የምናምነው። ቢሮው ትልቅ ስራ ሰርቷል። አሁን በተጀመረው አንድ አመት በሞላው የታድሶ የአገር የአዲስ ትውልድ ርክክብ እኮ ፕሮፌቲክ አዋጆች በጣም በስፋት ተነግረዋል። ትልቅ ሚና ነበራቸው። በጣም በጣም ለምን የለውጡ አካል የሆኑ ሰዎች ተቀላላ ከዚህ ጋር ኮኔክትድ የሆነ ስፒሪት ያላቸው በየትኛው ማቅጣጫ ቢሆኑ ማለት ነው ደሞ የሚያውቁታል። አየ ነጥቡ ምንድነው ብለ ስጠይቅ ይሄ ኦፊስ በምንም ሁኔታ ለአገሪቱ ወሳኝ ነው፣ ለኔሽኑ ለክርስቶስ አካል ወሳኝ ነው። ስለዚህ በጣም እናምናለን። መነቀፍ የሚባለው እንግዲህ ሁሉ ጊዜ ከነቀፋ ከምን ይጀምራል? ከ expectation ነው አይደለም ይጀምራል? ካጠባበቀክ ነው። አንተ እኔን ፍጹም ነው ብለ የጠበከኝ እንዲህ ጋደድ ያለ ልብስ ለብሼ ከመጣው ደስ አትሰኝ። ማቹር ነው ብለ ጠብቀኝ የህፃናት ቃል ካገኘህብኝ ደስ አትሰኝ። ይሄ ግሬስ እኛ ሀገር ድንገት በነፋስ ስለሆነ የመጣውና የመጣበት ወይ ደግሞ እነኚህ ባይብሊካል ሩትስ ያላቸው ሳይሆን በአየር ላይ የሚነፍስ አይነት የሆኑ ሰዎች አድቫንቴጅ ለመምጣት ኑሮ ለማሸነፍ በሚሆን አሰራር የተጠመዱ ሰዎች ጋር ነገሩ አዘንብሎ ወደቀብን እንጂ ራይትሊ ሩትድ ሆኖ ተምረው ሰልጥነው ወጥተውበት ቢሆን ከዚህ በላይ ምድሪቱ የሚቀጥለው ዘመን ተጠቃሚ ትሆን ነበር። አየ ስለዚህ ህፃናት ስለሆኑ ነው ነው ለዚህ ነው እኔ ትምርት ቤት አለን የተለያዩ ኢቭን በቪዥነሪ ስልጣናዎችን ሰጣለን ነቢያትን በተመለከተ ማለት ነው አስተዳደርን በተመለከተ ሲስተማቸው ገንዘብን በተመለከተ አካሄድን በተመለከተ እንሰጣለን ስልጣና። ለምን ነገሩን ፍጹም ሆናችሁ ኑ ከማለት ይልቅ በዚህ መልክ ማቹር እናርገው እዚህ ውስጥ ደግሞ ያሉ የተሳሳተ ነገር የሚለማመዱ አየ አንዳንድ ጊዜ ችሎታም የሚመስላቸው ሰዎች አሉ። የሆሊ ስፒሪት ጊፍት መሆኑ ቀርቶ የነሱ ችሎታም የሚመስላቸው አሉ። ችሎታ ለማዳበር ደግሞ የተለያየ ኢንፎርሜሽን የሳይኪክ ፓወር ከተለያየ አቅጣጫ የሚሰበስቡም አሉ። ያም ሁሉ እንትን ማለት አለበት መለየት አለ። ያንን ግምት ላይ አሁንም ወደ ቃሉ ስር እንዲሰዱ በመርዳት ነው። አንተ ላይ ቁጭ ብሎ ጥፋት እያጠፋ ያለን ሰው አይኔ ላይ አይደለም ስላልክ ልዩነት አይፈጥርም። ስለዚህ አሁን የነቢያቱን ማቅጣጫ በዚህ መልክ ነው ምናየው እንጂ እንደተለየ ወገን የምንነቅፈው የምንቃወመው አይደለም። ዞሮ ዞሮ የኛው አካል ናቸው። የማቸሪቲ ጉዳይ የብስለት ጉዳይ ካልሆነ ስጦታው እንደ ስጦታ አለ፣ ቢሮው እንደ ቢሮ እየሰራ ነው። ወደ ግል አገልግሎት ልምጣ። ሐዋርያ የሚለውን ስያሜ እንዴት አገኘህ? ማን ሰጠህ? የትኛው ተቋም? በምን ምክንያት? በርግጥ ይሄ ላንተ ብቻ የሚቀርብ ጥያቄ አይደለም፣ ግን ብዙዎችን መጠየቅ የሚቻል ነው። ግን ስላገኘው ልጠይቅህ ብዬ ነው። አዎ እሺ። የመጀመሪያው ሐዋርያነት ጸጋ ነው የሚለው መታመን አለበት። አሁን ኦቶሪቲ ነው የሆነ ስልጣን የሆነ ድርጅት ተሰይሞ የሚሰጥ ምናምን አይደለም። ስትጀምር ማለት ይቅርታ፣ ስትጀምር በሐዋርያነት ነው የጀመርከው? እኔ አዎ ከመጀመሪያው ማለት እኔ ከመጀመሪያው ሐዋርያ ነኝ። ፓስተር ዘላለም የሚል ታይትል ኖሮኝ አያውቅም። ከፓስተር ወደዚህ አላደገም። አይ አድግም ግን አይደለም ዳኒ፣ አድግም አይደለም። አሁን እኔ ሳስረዳ ነው ከሰው ጋር መለያየ። ስለዚህ ይቆየኝና የራሴን ልምጣለግ። እኔ ተልኮ ለትውልድ ራዕይ ነው ያለኝ፣ የእውነት ተልክ ያለው ሚሽን ፎር ኔሽን ብሎ ነው የላገኝ። ሐዋርያ ማለት ራሱ ኦፊሱ ግሬሱ ምንድን ነው ብለህ ስጠይቅ the sending one የተላከ ማለት ነው። እግዚአብሔር ለትውልድ ልኮኝ without apostolic grace ሊልከኝ አይችልም። በምን ሰራለሁ? ከተላኩ የተላከ ቢሮና ቅባት ያስፈልገኛል። በዛ ኦፊስ ነው መንቀሳቀስ ያለብኝ። ስለዚህ ያ መረዳት ልክ እንደገባኝ 2099 ላይ ማን ነው ስሙ apostolic and prophetic
ሙቭመንት ቢዮንድ የሚል ማን ነው ጆኒ ካርት ይዞ የመጣው ፕሮግራም ነበር ሚሊኒየም እንትና አዳራሽ ኤግዚቢሽን አዳራሽ እዛ ላይ መተው ነበር አገልግሎቶች እና እኔ በዚህ መረዳት ውስጥ ይያለው ዶክተር ካያንጃ ኡጋንዳዊ ሲያገለግል ፓስተሮች ኑጡ ልጸልይላችሁ ኢትዮጵያዊውን ፊሊፖስ አጠመቀው በሚለው ራሳችሁን አታጥምቁ አጥማቂ ያስፈልጋችኋል እናንተ ኢትዮጵያውያን ብሎ ጠራና ለፓስተሮች ሲጸልይ ሰባት ሰዎች ሰሌክት አርጎ ቆዩ የቀራችሁት ተመለሱ አለ ከሰባቱ አንዱ ነኝ ነበርኩኝ እናንተ አለ በዚህ ምድር ላይ አፖስቶሊክ ኢቫንጀሊስት ግሬስ አላችሁ አለ ሐዋርያዊ የወንጌል ተልኳላችሁ ብሎ ጸልየልን ማለት ነው ከዛ ሶጣኔ 99 ማለት ነው ኦፊሻል በፈረንጅ ነው 99 ማለት ኦፊሻሊ አፖስትል የሚለው ዲክሌር አረኩኝ ታይትሉን እዛ ላይ ቀጠልኩኝ ማለት መነሻ የዛይ ሰውየው መልእክት ነው ማለት ነው አኖይቲንግ ኖ መረዳቱ አለ ኮንፈርሜሽኑ ኮንፈርሜሽኑ ማለት ነው ከሱ ሲመጣ ጨረስኩኝ ከዛ ደግሞ ወደ ኋላ አላሰብኩም አልተመለስኩም የማምነው ግን ግሬስ ነው እኔ ብቻ አይደለሁም ሐዋርያ በጣም ብዙ ሐዋርያት ይነሳሉ ገና ለምንድን ነው ብለስ ጠይቀኝ ክርስቶስ በዚህ አገዛዝ ቤተክርስቲያንን ባዛ ማል መግለጥ ይፈልጋል ቃሉ እኮ የሚለው ምንድነው ከሁሉ በታች ዝቅ ያለው ሁሉን ይሞላ ዘንድ ከሁሉ በላይ ወጣ አይደለም ኤፌሶን 4 10 ላይ ከሁሉ በላይ ወጣ ካለ በኋላ ምርኮም ማረከ ለሰው ልጆች ስጦታ ሰጠ አንዳንዶችን ሐዋርያ ቀጥሎ ነቢያት ምን ማለት ነው ይሄ በምድርም በሰማይም የሚገዛውን መንግስታዊ ስልጣኑን የሚያስፈጽሙ አገዛዞች ናቸው ማለት ነው እነኚህ ኦፊሶች ስለዚህ የክርስቶስ መንግስት ሙሉ የሚሆነው ለምሳሌ የዶክተር አብይ መንግስት ሙሉ የሚሆነው በሚኒስቴር መስሪያ ቤቶች ነው ኢየሱስም እኮ ጠቅላይ ሚኒስቴር መስሪያ ቤቶች በሌሉበት ጠቅላይ ሚኒስቴር የለም ይሄ አገዛዝ በአሰራር በነኚህ ኦፊሶችና ግሬሶች ነው ኦፕሬት የሚያደርገው እነሱ ደግሞ አካሉን ያነጹና ለቅዱሳን አገልግሎት ፍጹማንና ሙሉዋን ያረጉናል ይላል ሙሉ አካሉ ይንቀሳቀሳል ማለት ነው ስለዚህ ሐዋርያነት ጸጋ ነው ብለን ማመን አለብን ሁሉ ጊዜ ግን ከሌ ካልሾመክ አንተ ሐዋርያ አይደለህም መባል ይቻላል ብያል አስበው ስለዚህ የኔ ሐዋርያነት በዚህ ምክንያት በተሰጠኝ መለኮታዊ ራይና በእግዚአብሔር ሰዎች በመጣልኝ ማረጋገጫ ነው ብዬ ነው ማምነው ተተኪዎች አሉ በአገልግሎት በሚታይ መልኩ ማለቴ ነው ሁለተኛ ደግሞ ከዛው ጋር በተያያዘ የሚያማክርህ የሚገስጽ የሚመክርህ የቅርብ ሰው አለህ በጣም ጥሩ ጥያቄ ነው የአገልግሎት መጨረሻ እሱ ስለሆነ ማለት ኢትዮጵያ ውስጥ ካሉ ወጣት አገልግሎቶች ወጣት አገልግሎቶች አሁን ቀደም ካታጎሪ ሰጥ የጊዜው ቸርቾች ያልካቸው ባለፈው 30 አመት ውስጥ ከተነሱ በጣም ብዙ ሲኒየሮች አሉኝ ሪስፔክት አረጋቸዋለሁ ግን እንደ ድል ሆኖ እኔ ጥሩ ተሳክቶልኝ 100 ምናምን ቸርች አለን ባይብል ኮሌጅ አለን ባይብል ኮሌጅ አራት ፎቅ ህንጻ ናዝሬት ላይ ገንብተን 50 አልጋ አስገብተን እያደሩ ከያገሩ የመጡ እየመገብን እዛ ዶርም ይዘው መሰረታዊ ትምህርት እየተማሩ ፓስተሮች የተለያየ ግሬስ ያላቸው ሰዎች እየወጡ ነው ስኩል አለ ማለት በሌላ አማርኛ ተተኪ አለ ማለት ነው አየ ከዛ ውጪ ደግሞ እኛ ጋር መታገኛቸው አሁን በእነኚህ 100 ምናምን ቸርቾች ላይ መታገኛቸው ከሌላ ቦታ ፓስተር የነበሩ አምጥተን ቀጥረን አይደለም ሁሉ ከኔ ቀጥሎ ያለ ማንም ሰው ሳገኘው ኖርማል ሰው ነበር አንስተነው ነው የክልል መሪ መዋቅራችን ማክራይ ማስተባበሪያ ክልል እዝ ዞን ብሎ ነው ሎካል ቸርች ላይ የሚወርደውና በእነኚህ መዋቅሮች ውስጥ ሁሉ ያሉ ሰዎች የተሰሩ ናቸው እሱ በስፋት ስናየው ነው በጠበብ አድርጌ ደግሞ ልምጣለ አንተን ሊተካ ወይ ከአንተ በበለጠ ሊያገለግል የሚችል ሰው
አጠገባለ ወይ ማለት ነው። ለምሳሌ አሁን በተለያየ ሚዲያ ታስተምራለ ሰብን ስፕሪትም አለ እና እዛ ላይ ይሄን ያነሳውት ምንድነው ብዙዎቹ ያው 24 ሰዓት ሚዲያ ላይ አንድ ሰው ብቻ ነው የምታየውና ቢያንስ በዚህ ሁሉ አመት ካንተ በተሻለ ሊያስተምርም ይችላል አሁን በየ መኖር አለባቸው የሚል ምልከታ አለ የሁሉም ሰው ሐሳብ ይመስለኛል። በየቢሮ ለጥራልክ ነብይ ቴዎዲት ነው ሰዳት ነብይ ቴዎዲት በነብይነት ቢሮ በእኛ መሃል አድጋ ኖርማል ያንድ ልጅ እናት ሆና ነው ያገኘናት ብዙም ስለ ጌታ አግድ በማይላት ዘመን ከዛ አዋሽ ሚሽነሪ ሆና ገብታ ከዛ እየቀጠለች አዲስ አበባ ፓስተር ሆና ያለች ነው አሁን በነብይነት ቢሮ ላይ የገባችው። በነብይነት ቢሮ ስገባ ወደ ትውልዱ ለቀቅናት ከተልኮ ለትውልድ ሰርክል አውጥተን በቃ ወደ ትውልዱ በዛ ኦፊስ ለትውልዱ ምልክት እንድትሆን የራሷን ልቢዛ እንድትሄድ ለቀቅናት። አሁን እሷ ወጣ የነቢያት ማሰልጠኛ ማዕከል አቋቁማ እየሰራች ዳስ ማይ ፍሩት ለኔው ፍሬ ነው ታስተምራለች ታሰለጥናለች ተተነብያለች በአገር ደረጃም ብዙ ነገር ትሰራለች። በኮሌጅ ወሰደው ኮሌጅ ያለው ልጅ ዲኑ ማለት ነው ዋናው ዲን ኮሌጅ ያለው ልጅ እኔ እጅ ላይ ነው ጌታን ያገኘ የዛሬ 20 ምናምን አመት እጅ ጌታን አገኘ። ከዛ ሰለጠነ የመሳለሚያ ልጅ ነበር አዋሳ ገባ ለረጅም ጊዜ ፓስተር ሆኖ አገለገለ። ከዛ በኋላ የትምህርት ዝንባሌ ስለነበረው ወደ ትምህርት መጣ። ከዛ አሁን የኮሌጁ ዲን ነው ኮሌጁን ጠቅላላ የሚመራው እሱ ነው ኮሌጅ ውስጥ የሚያስተምሩ አስተማሪዎች የክልል መሪ ምንላቸው መሪዎች እኛ መሃል አቅም ኖሮት ከፍ የሚል ሰው ሲመጣ መድረክ ይዘጋጅለታል። ለምሳሌ እኔ 12 ክሩሴድ አረጋለሁ በአመት 12 አገር ዞራለሁ ክፍለ አገር ላይ ሚሽነሪዎች ከኢትዮጵያ ውጪ አውሮፓ ልከናል ቱርክ ልከናል ሚድል ኢስት ልከናል ሱዳን ሰሜን ሱዳን ልከናል አሜሪካ ላይ ቸርች አለን። እነኚህ ሁሉ ሚሽነሪዎች አንዳንዱ እኮ አገር ላይ በአግባብ እንትም ብለ ነው የአገሪቱን ዲል አልፈን ነው የሰራ ነው ማይፈቅዱ አገሮች አሉ ሚሽነሪ ስንልክ ማለት ነው ያንን ሰፊ ስራ እየሰራን ያለ ነው። ስለዚህ አሁን እኔ አንድ ሰው ዘላለም እከሌ የሚባል አንተን ይተካል ሳይሆን ምትለኝ በየሴክቱ ስንት ሰዎች አውጥታል አሁን ረጅም አመት አብሮኝ የሰራ ሲራይን አለም የሚባላል በማኔጅመንት ቸርችን በማዋቀር እንደዚህ ስትሮንግ ነገር እንዲኖረን ያደረገ እሱ ነው። ግን ከሌ ነው እኔ ነው ኦቨርቴክ የሚያደርገው ብሎ መስራትም እኮ መጽሐፍ ቅዱሳዊ ነው። ለምንድነው አሳቤ መሰለ የግድ ማርጀት ወይ መሞት የለብም ማለት ጌታ ኢየሱስ ክርስቶስ ገና መጀመሪያ ላይ ነው እኮ ኦቨርቴክ የሚያደርገው የሚቀበሉትን ሰዎች ይወሰደውና ማለቴ ምንድነው ወይ ማን የተለየ ጥያቄ አይደለም ግን እንደ ህብረተሰብ እንደሚመለከት ሰው ብዙዎቻችን የምናነሳው ነው። ማለት በየሚዲያው ላይ አንድ ሰው ብቻ ተዋና የሆነበት ነገር ነው የሚታየው። በርግጥ ሰዎች ይሉም ወይ እንዳልከኝ ብዙ ሰዎች አሉ በየአሁን እንደ ነገርከኝ አንተም ሌሎች ማገልጋዮች ብዙ አሏቸው ግን ፊገር ዲሆኑ ቢያንስ አንተ በርግጠኝነት ይሄ ሰው ነው ሚተካኝ ብለ ሙሉ ልብህን አሳረፈ የምትሰጠው ሰው ማለት ነው። ያ በዛ መልክ ወደዛ አቅጣጫ የገፋው የሰራው ሰው ያለም ፕሮፌቲካሊ ሲባል ሲተነበይለት የሰማው ሰው አለ። ግን ሚሽነሪ ሆኖ ከኢትዮጵያ ውጪ ስላለ ያውም ከዚህ ፕሮፌሲ በኋላ በቅርበት አንተ ጋር ይሁን የሚል ስለነበር ፕሮፌሲው እንዲመጣ ነገር ይዋል። ይሄን ያነሳውልን ለመሰለ አወራው በተለይ ለቤተ ክርስቲያን መከፈል ለግጭት መንስኤ ከሚሆኑት ነገሮች አንዱ ተተኪዎች ከስር ቦታ ያለመያዛቸው ነው። አንዳንዶች በወቅቱ በውስጣቸው ያለውን ነገር ምላሽ ካልሰጠ ያንን ቸርች ይዞ ለቆ የሚሄድ ጉዳይ በስፋት ይታያል እና አንዱ ትልቅ ክፍተት ስለሚታይ ነው። ስለዚህ በመሪዎች ደረጃ ይሄ ነገር መሰራት የለበትም ተላለ ትኩረት ሊሰጠው አይገባም። አሁን እንግዲህ ምን አለ መሰለ እንደዚህ እንደ እድሜ በእድሜ እንደ በካታጎሪ በእድሜ ስታየው ኢየሱስ እንግዲህ 3 አመት እንዳለው አውቆ ይሆናል ቶሎ እንትን ያለው ራይ ብሎ አንድ ሰው ይዞ ሲመጣ ረጅም አመት ያስባል። ከዛ በኋላ ነው ራይን የሚቀበለኝ ብሎ ማሰብ የሚጀምረው። እርሊ ላይ ማን ራይን ይቀበለኛል ብሎ አያስብም። እሰራዋለሁ ስለሚል ማለት ነው እሰራዋለሁ ብሎ ያስባል። ስለዚህ አሁን በተተኪ እናምናለን
እኔ በበኩሌ በጣም አምናለሁ። ግን እየሰራው ያለውበት ነገር ራሱ ራዩን ያየሁትን አካል ያስያስኩ ነው ብዬ ስለማስብ አሁን የሚትቀጠለውን ማንን ነው ሜንቶር አድርጌ ወደ ይሄንን ነገር ማስቀጠለው አይ እኔ ሳልኖር እሱ ሚቀጥል የሚል ሐሳብ ላይ ገና አልደረስኩም። ሞታለው ብዬ አላሰብኩም መሰለኝ። ከሱ ጋር በተያያዘ ምል ጥሩ ሐሳብ ነው ምናነሳው ለምን ያገሪቱ ችግር ነው ብዬ ያየሁት ነው። ያንተ ብቻ አይደለም በድሜም የገፉት ሰዎች እኮ አሁንም እነሱ ናቸው። የድሜ ጉዳይ አይመስለኝም ያስተሳሰብ እና አንተ ያለህ ምን አለ ሌሎች ቢሰሙ አንተ ብትሰማቸው ምን ችግር አለው ቁጭ ብለ ይሄ እኮ ጤናማ መለካከት ነው። ሁለተኛ ለሚቀጥለው ትውልድ ካንተ ጋር አብሮ ለመቀጠል ለሌሎችም ተስፋ ነው እና ሁልጊዜ አንተ ሚዲያ ላይ ነህ ሁልጊዜ ሌላው ሰው የሚዲያ ላይ ነው ያለው ሁልጊዜ ቀደም እንዳልኩ 24 ሰዓት አንድ ሰው ያያየን እኛም እንደሚያይ ሰው ምን ሰጠው አሳዋል። ግን የሁሉም ማለት ይቻላል ወደዚህ ትኩረቱ የለም። ግን አንተ እንደወጣት አገልጋይም ቀደም እንዳነሳሁት እንደ ጌታም አስተምህሮ ሙሉ በሙሉ አንተ በህይወት ይያለህ የምታየው ነገር ደስታ አይሰጥህ? እኔ አምናለሁ በ እንደው ለመመናፈስ ባይሆንም የዳዊት ቤት ራይ ነው ያለን። የዳዊት ቤት ራይ ማለት እግዚአብሔር በኪዳን የሰጠን ለተልኮ ለትውልድ ኪዳን የሰጠን ቃል መዝሙር 89 ከቁጥር 20 ነው። ባሪያዬ ዳዊትን አገኘሁት ቅዱሱን ዘይቀባሁት የሚለውን ነው። እና የዳዊት ቤት ነን ብለን ነው እናምነውና በዚህ በዳዊት ቤት ራይ ውስጥ በመጽሐፍ ቅዱስ ታሪክ ብቸኛ ሰው በህይወት ይያለ ዙፋኑን ሰጥቶ ለዙፋን ላይ ለተቀመጠው የሰገደ ዳዊት ብቻ ከዙፋን ወርዶ ዙፋን ላይ ላለው የሰገደ ማለት ነው። የዳዊት ቤት የሆነ ልብ ላለው ሰው ይሄ ምንም አማራጭ የለው። ግን በመጽሐፍ ቅዱስ ታሪክ ስትሄድ ሁሉም ነገስታት ሲሞቱ ነው ዙፋና ሲወርዱ ሰውየው የሚቀመጠው ማለት ነው። እና የዳዊት ቤት ልብ ቢኖረን እንደ ልቤ እንላለን ማለት ነው። የእግዚአብሔርም ልብ ነው ማለት ነው ይሄ ጉዳይ። የኛም አሁን የትውልድ ግጭትም አሁን እኮ በሌላ መልክ ሊካልከው አሁን ያነሳው ጥያቄ ነው። ስለዚህ መሰራት አለበት ብያምናለሁ። ይሄንን መቀበል አለብን ሄሱንም መቀበል እሱ ነው ማነሳው። ምክንያቱም አንተ የለህም ማለት ቤተክርስቲያን ፈረሰ ሊሆን ይችላል። ምክንያቱም በባለቤትነት ያያዘው ሰው ካልሆነ ሚገርም ግን ይሄ ነገር ዳኒ አንዳንድ ጊዜ በፊት ውጭ ሀገር ሲሄድ እኔ ቸርች ጉባኤው ይቀንሳል ፋይናንስ ይቀንሳል ምናምን ስመለስ ነገሮች እንደ አዲስ ይለመልማል። አሁን ግን እኛ ቸርች እንደሱ የለም ዋይ የሆኑ መተዋል ማለት ከመሃል ነጥሮ አንድ ሀያል አልወጣ ይሆናል እንጂ እንደዛ አይነት ክፍተት የለም። ያነሳሁት ምንድነው ትኩረት ሰጥተን ብንሰራ ይሄ ላንተ ብቻ አይደለም ለተመልካቾች በተለያየ ቦታ በመሪነት ላይ ላሉ ሰዎች የማስተላልፈው መልእክት ነው። በእርግጥ መሰራት አለበት። ሰዓታችን አለቀ። ሌሎች ጥያቄዎች ነበሩኝ ግን በዚሁ መቋጨት ይኖርብናል። በጣም እጅግ አድርጌ ነው ማመሰግነው ሐዋርያ ዘላለም ጥሩ ጊዜ አሳልፈናል። በጣም ቴንክ ዩ ዳኒ። ይሄንን እድል ለመቼም ቪዥነሪዎች እንጃ እንዴት እንደሚሉክ ግን እኔ በጣም አመሰግናለሁ ይሄን እድል ራሴንም የተሳሳተ መረዳቶችን ላስተካከለ እድል ስለሰጠኝ አንተንና ኢቫንጀሊካል ቴሌቪዥንን በጣም አድርጌ አመሰግናለሁ። ጌታ ይባርክ። በጣም አመሰግናለሁ። እንግዲህ ቀደም ሲል እንዳልነው ይሄ ሰፊ ውይይቶች ይከተላሉ። በተለያየ ጽንፍ ያሉ ሰዎችን አንድ ላይ ቁጭ አርጎ ማውራቱ ይከተላል ብዬ ተስፋ አደርጋለሁ። ደግሞ እግዚአብሔር ይረዳናል። ተመልካቾቻችን እስካሁን ድረስ የተከታተላችሁት ከሐዋርያው ዘላለም ጋር ያደረግነውን ሰፊ ውይይት ነበር። እንግዲህ በተለያየ ርዕሶች ላይ ነው የተነጋገርነው። መልእክቱ ለእናንተም እንደደረሰ ተስፋ እናደርጋለን። የዛሬ ዝግጅታችንን እንግዲህ በሰዓት ጥበት ምክንያት እዚህ ላይ እናበቃለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ፕሮግራማችንን በመከታተል አብራችሁን ስለቆያችሁ ከልብ አመሰግናለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የኢቫንጀሊካል ፕሮግራሞች ይቀጥላሉ። መልካም ጊዜ።
ቆመ Let's go.